أنا استلني عندمن ولاتشو عندمن علاتشو بالاتشو بتوتا سلامتاي درساتشو دبابة تصفاي بالالو سلني بزو من نجار نجار يلم باك زمبيي تنش يي أستماري سو مي كتوكو سو مي غتوكو سو مي جاكاجيك سو نمي غفا ود سكيت ود علامة هن نجار نوم مادرغو بزو جزي منتور عرقالو ترينينغ ساتالو مكري ساتالو أصفالو أستمرالو هنو سراي زاري انجدي lastminute.com use network زاري توات ترستو اتشي نگر انديت نوسبال اشي ياو مكناتوم ريدي سلوهم كونم چگري لهم انجدي مجمرا اني اند متاوكو يعني اسرار زدي مجمرا عندن كونسبت ويم تنسا حساب مك اسر مفلقك بدم بتنتن نادرغو لسو ماسردات انا عند فولتير ميبال استواي سو اندي هلال لو لاتشن If you want to converse with me, define your terms, wem concepts. Selements in Sasa, in the Mittanagagrin, Kanegan, the Mittawayai, Kasra, Falkeka, Asaye, Enya. On a nebizugzi, tell a ye, telegram channel, Ethiopian. عند نجار يزو سيماتو سيك أسرو سيفالككو آلاي إيه يتلم داي مسلينيم بنزينيا أطرار عند سو أستماري وي أسلتاي وي وهوني نجار كهونا سلا عند نجار زرزر درغو ديفاين مادرق اللبات إيه بنزينيا concepts conceptualize مادرق يبالال كذا يهين كونسبت با كونتكست مايت كونتكست اندمو كونتكستوالايز مادرق يهنن حساب دقمو كهوني پرسپكتيف مايت سنسا حساب ديفاين مادرق ياسفلقال بهونا عود مناغر ياسفلقال كذا كهوني انجل دمو مايت عود لمسالي زاري calling him life purpose nawara ka haymanot ansar no ways ka psychological ansar no ways ka philosophical ansar no ways ka yetinyaw no aud yemilaw ihenen ginzabe masjebet yasfelgal sele haymanot tinish neger awqwat eswan bicha no myanabat sele psychology tinish awqwat sewoch eswan tinishwan neger no myanabat داوت يدقمو تنشي سلسوا نقر بيتشانو ميانا بلوت كالزاوتي هيوات سفا اندالي عايمرو نمي ملكت سايكولوجي نمي ملكت إموشي نمي ملكت إمنات نمي ملكت إيطا نمي ملكت تمبرمنت نمي ملكت أتيتيودي نمي ملكت لب نمي ملكت عايمرو نمي ملكت كتلا يانس اللمن ناقر عاي تشلو مكناتوم سو وندمو تشنايتو تشي بأوقاتنا بدونكرنا درجة ينور عليهم من جنزابي لاي درشانون understanding بزو كبابي انساي هوتي انسي قمدون ودنيو تنساي society انساي ميقنانيو عبرين مسارو انساي بزو institutions انساي هاگر ساي state ساي مريو تنسي قمدون تاريك سفتش بزو نگر سايو سو بوقاتو در كذا بلا وديت ميد ايچلم ايچلم اون اني استرونومر ايدلون سلا استرونومر من نغر علاك ورزا هيدو دمو لني مايتاي نغر ميفتشو ليت تكن لك اني سلا ليدرشيب سلا سو ايموشن سلا سو تمبرمنت سلا سو سايكولوجي سلا ويزدم سلا فلسفنا قوتي بي اندمي فتشو نسو دمو سون فتشو بدم بيردال اني بزا بكل دنقرو ني مالت اون انت دنقرو بلين عند استرونومر سلازي من تاقال بلين سدب ايدلا
እኛ በሾች ብዙ ጊዜ ችግራችን የሆነች ነገር ዝም ብሎ ማጣመም የሆነ ነገር ጋር መከራ መፍዳ ማለት ይሄ እንግዲህ ከውቀታችን ከግንዛቤያችን ደረጃ የተነሳ ማለት ዛሬ calling ወይም purpose የምለውን በአጭሩ define ላደርግላችሁና እንጀምራለን purpose የምለው concept ወይም ቃል ወይም ጽንሰ ሐሳብ በ48 መንገድ መግለጽ ይቻላል። አይን የምለው የተለያየ ዲክሽነሪዎች ቢያንስ 5 እስከ 6 የተለያየ ዲክሽነሪዎችን ሳይው ከዛ ጨምቄ ያወጣሁት ኦቨርላፕ የሚያደርጉት ለምሳሌ aim የምለው ቃል በ5ቱ ዲክሽነሪ ውስጥ ይገኛል። በ48 መንገድ ይገለጻል ሲባል purpose aim way single mindedness way resolve way principle way will way effect way aspiration way intention way firmness way persistence ሊሆን ይችላል። ቃል በቃል ይሄ ሀብታም እንድትሆን በደንብ ኮንፊደንት ሆኖ አንድን ጽንሳሳ መግለጽ የምችል እንደዚህ ቆፍሮ ኮትኩቶ ገለባን ከፍሬ ለይቶ ምርጥ ዘር መዝራት ማለት ኮሊንግ የምለው በሃ መንገድ ይገለጻል። ይሄ ሚሽን ሊሆን ይችላል፣ ፐርሱት ሊሆን ይችላል፣ ዎክ ኦፍ ላይፍ ሊሆን ይችላል፣ አዌክኒንግ ሊሆን ይችላል፣ convoking ሊሆን ይችላል, summoning ሊሆን ይችላል, screaming ሊሆን ይችላል, voice ሊሆን ይችላል። እንደዛ ያለ በሃ መንገድ መግለጽ ይቻላል። ይሄ calling አንድ formula አስቀምጨለታለሁኝ ራሴን ሲገመግም calling የምንድነው? ከኔ ችሎታ ጋር የሚገናኝ ነው ወይስ እን ችሎታ ተበድሬ ነው ተምሬ ነው ተውሼ ነው ወይ ከልጅነቴ ተሰጥቶኝ ነው? ምንድነው የኔ ብዬ ስፈትሸው መጀመሪያ የኔ gift ስጦታ ተሰጦዬ ከኔ passion ጋር ውስጥ የሆነ ማለት ከውስጥ ከዛ ቫልዩ ጋር የሚገናኝ መሆን አለበት። በሌላ አገላለጽ our words our thoughts our deeds must be harmonious በምናስበው በምንናገረው በምናደርገው ሶስቱ ነገሮች ካልተሰናሰኑ ካልተዋሃዱልን በስተቀር የሆነ ፎሽፋሽ ጥራዝ ነጠቅ አጭበርባሪ አወናባጅ ነው የሚባለው። ለምሳሌ አንድ ሰው እኔ እኮ እንደዚህ አስባለሁ ይላል ውሸት ከሌላ ሰው ቅጥፈት የሆነ ሐሳብ ሰርቆ እኔ እኮ እንደዚህ አስባለሁ ይሄ ቅጥፈት ነው ራስን መዋሸት ሌላ ሰው አይደለም። ባይ ዘ ዌይ ስትዋሹ ራሳችሁን ነው የምታዋርዱትና ተጠንቀቁ ተብዬ ነው ያደረኩት። አንድ አሁን ዛሬ ኢትዮጵያ ውስጥ የሚያወናብት ትልቅ አወናባጅ ገንዘብ ለመሰብሰብ በጣም ዲፕሬቭድ ከሆነ ህይወቱ እድገቱ ለመላቀቅ አጭር መንገድናት ብሎ ሆነች ነገር ሲከንፍ አንድ ጊዜ 200 የሚሆን ሐሳብ ሰጠውት አብረን እንሰራለን ብሎ ከዛ ቀን ጀምሮ ሁለተኛ ሰላምታ ተለዋውጠናል። ሁሉ ጊዜ ኮንታክት አድርግ አቮይድ ያደርጋል። ይሄ አጭበርባሪ አወናባሽ ሰው ማለት አሁን ሰው ፊት ቆሞ ሲናገር ይሄ ሰው እኔ እንደዚህ ነኝ የተጠራውበትን ኮሊንግን ያወቁት ምናምን ይላል። ከዛ ደግሞ ቀስ እየሳዳመት ህይወት እኮ ስለበቃ ኪስ ማዳበር አይደለም እንደማወፈር አይደለም እንደ ይላል። ይሄ እንግዲህ አጨበርባሪ ስለ ኪስ ነው እንጂ ከውስጥ የፈለቀ የተፈለቀለቀ ፏፏቴ አለ ማለት አይደለም። ዛሬ ግን እንጀራ መብያ አድርጎ ባንድ ጣት ባን በምን አንድ ጣት ብርቅናት እንደሚባል ምንም እንትን በለለበት ምድር ውስጥ ይፈነጫል።
እና እንደዛ አይነት ሰዎች ኮሊንግ ነው ላይ ፐርፐዝ ነው ማለት አይቻለም። ሌባ አጭበርባሪ ጥራዝ ነጠቅ ኮሊንግ አይባል። አንድ ሰው ትምርት ቤት ሳይገባ መጻም ማንበብ ሳይችል ከውስጡ የሚፈልቅ ነገር አለ ወይ ደግነት ወይ ማስተማር ወይ መንከር ወይ ማስታረቅ በቃ ይሄ ኳሊቲያቸው በሰው ዘንድ የተመሰከረ ነው። ኬምብሪጅ አዲስ አበባ ዩኒቨርሲቲ ወይ ጅማ ዩኒቨርሲቲ አይደለም። በህዝቡ ዘንድ ይሄ ሰው ፍታዊ ሰው አያዳላም፣ ፍትን አያዛባም፣ አጣምምም ኡነት የሚናገር ኡነት የሚያደርግ ኡነትን የሚዳኝ ነው ብሎ ሹምግልና ሁሉ ግዜ ይፈልጋል። አሉ ምርጥ ኢትዮጵያውያን ሰርቲፊኬት የሚባል ነገር የኮሌጅ የሚባል በር ያልደረሱ ሰዎች ይሄ ስጦታቸው ነው። አንድ ሰው ትምህርት ቤት ሄዶ በአካውንቲንግ በሆነ ነገር ሰርቲፊኬት ይዞ ይሄ ኮሊንግ ነው አይባል። እሱ የሆነ ሙያ ፕሮፌሽን እንትን ማሻሻያ ማለት ቮኬሽን። ኮሊንግን ኢንጂነሪንግም ሆኖ አንድ ሰው የማስታረቅ ስጦታ ከተሰጠው በህዝቡ ዘንድ ወይም ገንዘብ ያዥነት ይሄ ታማኝ ሰው ገንዘብ ጋር አይታማም አደራ መያዝ ይችላል ተብሎ ሁልጊዜ በእድር በማህበር በኡቁ በሆነ ጉዳይ ላይ ሁልጊዜ ይሄ ሰው ይመረጣል። አንደኛ መሪ ነው። ይሄ ደግሞ አማና መያዝ trustworthy ሆነ የራሱ integrity የተመሰከረለት ሰው ማለት እና calling mission when pursuit when walk of life awakening coast የነቃ ነገር ማለት የተጠራበት ከውስጥ የሚጮህ ማለት voice screaming እና የኛ gift ስጦታ የኛ passion ውስጣችን ከውስጥ በእውነት የፍቅር ጉዳይ ማለት values ደግሞ ከፍተኛ ዋጋ በህይወታችን የምንሰጥ ገንዘብ የሚያሳድድ ገንዘብ first everything is second የምልሰው calling አለኝ በዚህ ነገር ማለት አይችልም። ችግሩን ለመወጣት የሚሮጥ እንጂ በሰው ህይወት ውስጥ በአንድ በህይወት ዘመኑ አንድ ኢምፓክት ፈጥሬ አልፋሎ ተብሎ የተጠራበት አይደለም። ቮኬሽን ሰው ይመርጣል። ኮሊንግ ደግሞ ከውስጥ ነው ከውስጥ። ለምሳሌ በላቭ እና ዱ ዩ ኖ ዘ ዲፈረንስ ቢትዊን ላቭ ኤንድ ላይክ ላቭ strong feeling of affection caring attachment intimacy bala like feeling of fondness admiration respect closeness yemtafakrutna emtoddu sow and idol emtoddu sow sinemigbarwan sinemigbarun toddilletallachu and sow የምታፈቅሩት ነገር ግን ህይወት እስከ መስጠት ማለት ፍቅር በእምነት በገልጽላችሁ ኢየሱስ ክርስቶስ እንዳደረገው ህይወቱን እስከ ሞት ድረስ ፍቅሩን የሚገልጽ ወደዛ ድረስ የሚያደርስ ማለት ፍቅር። ይሄ ፍቅር ነው እንግዲህ ኮሊንግ ሰው የማገልገል ሰርቪንግ። I like helping people. I love helping people and I don't. I like የምትለዋ የስንስንናት ሲመቻች አንዳንድ ጊዜ ከውስጥ ፍቅር ግን ያለው ሰው አይሰለቸውም ወገኖች።
ለምሳሌ እኔ ትውልድም መቆጥቆጥ እወዳለሁ ካልኩ ዲባባ አንዱ ሲቀርበኝ ኤፍ ኤች እቺ ደሞ ይሄ ደሞ ካልኩኝ ውሸት ነው ማለት አንዳንዴ ሲመቸኝ ሙዴ ሲፈቅድልኝ የሆነች ነገር ጣላረጋል ወይ ለታይታም ልትሆን ትችላለች ወይ ሰው ዘንድ ተቀባይነት ለማግኘትም ልትሆን ትችላለች የማስመሰል ጉዳይ ናት ፍቅር ሲሆን ግን አንድ ሰው ለምሳሌ አንድ ነገር ስፔሻላይዝ ለማድረግ ተመዝግበ ተዘጋጅቻለሁ ብሎ አሳይመንት ሲሰጠኝ ሌሊቱን ሙሉ ፍርድ ቤት ሳዘኝ ፖሊስ ሳዘኝ ሌሊት ሙሉ ቁጭ ብዬ ለዚህ ሰው ሪሰርች ሰርቼ መጻፎቹን አዘጋጅቼ ኢሚዲየትሊ ብልክ ያ አንድ ሌሊት ሙሉ ለዚህ ትንሽ አሳይመንት በትረዳኝ የተባለችው ሌላ ሰው ዝም ብሎ 5 10 ደቂቃ ሰጥቶ ራሱን ጉዳይ ሊፈጽም የሚችል 10 ሰዓት 12 ሰዓት ዴዲኬትድ ሆኖ የምሰጥ ከፍቅር የተነሳ ነው ቆይ አንድ ቀን እስኪ ቆይ አንድ ቀን ስመቸኝ ልክልሃለሁ አሁን ቢዚ ነኝ የሚል ሰው ያ ፍቅር አይደለም ሰው ለመቆጥቆጥ ፍቅር ውስጡ ፏፏቴ የፈለቀ ሰው አይደለም ጀነሮሲቲ ራሱ መስጠት ሲሞላልኝ ሲተርፈኝ ቆስኪ የራሴ ሌተስት ሞባይል 2500 ፓውንድ እሷን ከገዛው በኋላ ላንቺ ደግሞ የ50 ብር ገዛልሻለሁ ጠብቂኝ ከሆነ የፍቅር ጉዳይ አይደለም በቃ ፍቅር ከሆነ አይ የራሴ ይቆይና የሌሎቹ ይቀደም የሚል ሰው ለምሳሌ ዳሃ ህፃናቶችን መርዳት እወዳለሁ ካልኩ ዲባባ እኔ እንደ ሌሎች ለመምሰል የመቶ ፓውንድ ጂንስ መግዛት ካሰብኩኝ እና ከፈጸምኩ እና ወዳች አፈቅ በፍቅር ልጆች ኦፖርቹኒቲ ያላገኙት መለወጥ አለባቸው ካላል አይ 10 ብር በቂ ናት 90ውን ለብዙ ልጆች ይበቃልኛል እስክርቢቷቸውና ደብተራቸው ለ10 ለ20 ልጆች ይደርስልኛል ወይም 30 ወይም 50 እንደ ሁኔታ ብዬ ካደረግኩ ይሄ ከፍቅር ነው ይሄ ከላይኪንግ እቺ ሰንስኒ እንደ ጫት ምርቃና አንዳንድ ጊዜ በቃ ኤክሳይትመንት እንትን አይደለም deliberately how you live how you conduct your daily life how what guides your principle is what is your calling true calling in life refers to a strong sense of or vocation that gives meaning and direction to a person's life but true calling unatenya tri true calling in life refers to a strong sense of or a vocation that guides meaning and direction to a person's life የሚመራን የሚወሰውሰን እንደ ነቀርሳ ከውስጣችን የሚባላ እንደ ቀማል የቱባ የሆነ ጸጉር ውስጥ እንደምትነዘንዝ እንደዛ ልባችንን አይምራችንን የሚነዘንዝ ነገር ማለት ሁለተኛ a calling simply means our unique contribution to the world ለዚች ምድር እኔ የተጠየቅኩት ከጸነቴ
ምድሪቷን ልታጠፉ ነው ወይስ ልታሻሽሉ ነው የተፈጠራችሁት? እምታደርጉትን እወቁ። ያላግባብ አትስበሩ፣ አትቁረጡ ዛፍ። አንድ ስትቆርጡ 10 ቦታውን ተኩ ትከሉ ነው የተባለው። ስለ ሰስቴነብል ስለ ዲቨሎፕመንት ወይ ስለ ኢንቫይሮንመንት ኬምብሪጅ ወይም ኦክስፎርድ ዩኒቨርሲቲ አይደለም የተማርኩት። Our unique contribution to the world. By the way, saw aito photograph tanasto television la yemitay inday meslat. Katadarrega tadarrega malat. የሚያውት ያውታል ከቅርብ ይሆኑት contribution to the world ማለት ዓለም መለወጥ 8 ቢሊዮን ህዝብ መርዳት መጥቀም ወይም ለውጥ ማስከተል ብቻ እንዳይመስላችሁ ባለንበት ቦታ አንድ ጻን መለወጥ ሰው ልጅ እንደመለወጥ ይቆጠራል ይባላል። ህይወት ይባላል ወገኖች። Life is not a problem to be solved, but a reality to be experienced. If you love life, life will love you back. And life will give you what you ask of it. የጠየቅነውን የጣርነውን ዋጋ የከፈልንለትን ያረስንን የቆፈርንን ያክል ነው። አንድ ሄክታር እና 1000 ሄክታር ያረሰ ሰው እኩል ምርት ያገኛል ወገኖች? አንድ ሄክታር ሳርሱ ደከምኩ ተቆራረጥኩ ተሰባበርኩ ተፈላለጥኩ ወይኔ ጉዴ ምሉ ሰዎች አሉ። ቢዚ ነኝ አሁን ያበሻ በጣም የሚያ እንትን የምለኝ ቢዚ ነኝ የምለው ነገር በቃ ምን ያደረክ ነው ምን ያደረክሽ ነው ሲባሉ የሚያሳፍር ነገር። ስራም የሌለው ምንም ፐርፐዝ የሌለው ከተማ ሲንቀዋለል የሚውል ሰው we call this in sociology urban nomads, nomads without animals. rural nomad ማለት ከብት የሚያግዱ የሚጠብቁ በዛ የሚተዳደሩ ዘላኖች ማለት። አርባን ኖማድ ያለ ከብት ዝም ብሎ የሚንቀዋለሉ ምን ስታደርግ ነው ያልኩ? ላይብረሪ ሄደ ነው የሆነ ነገር ጥናት አካሄድክ? ምን አደረክ? የሆነ ኮርስ ተመዘገብክ? ኖ በቃ አድርጋለሁ። መፈክር ብቻ የሚያሰሙ እንዴ 10 አመት 20 አመት 30 አመት 40 አመት 50 አመት መፈክር ብቻ የሚያሰማ ሰው ምን ይባላል ወገኖች? very sad and ለዚህ እኮ ነው calling is awakening convoking summoning screaming and voice and pursuit walk of life mission የተባለው purpose aim single mindedness resolve ማለት መቁረጥ ማለት principled will በፈቃደኝነት ሰው ገፍቶት ዩሊንታ ይዞ ሳይሆን ከውስጡ ለህዝቤ ለወገኔ ለቤተሰቤ ለኢትዮጵያ ህዝብ ለሰው ልጅ ለአፍሪካ ህዝብ የሚል ሰው ለካንሰር ታማሚ አንድም ቁየሻማ ሆኜ ማለፍ አለብኝ የሚል ውሳኔ መቁረጥ። ሰው ጎትጉቶት ገንዘብ አማሎት ፕሪቪሌጅ አማሎት ሳይሆን የጡት ካንሰር እናትን እንዳሰቃየ ሌላውን እናት ሴትን እናቶቻችን እህቶቻችን እንዳሰቃይ ይሄን ነገር ወጣዋለው መፍት ይፈልጋለው ህይወቴን ሙሉ ዘመን ሰጥቻለሁ ምልሰው። ነገ ጫት ቤት ጎራ ብሎ ቁማር ቤት ብልግና ቤት ድራግ ቤት የሞድ ከሆነ ውሸት ነው ማለት
كهلو نجر راسون قطبو لذا نجر ادميون يسد اسوما هيوتون يسد اسوما. Purpose is the guiding star ibala. Life finds its true meaning when purpose become the guiding star. Yemmi maran malat. Waganoche duro rajjim guzo migwazu soch. Charakan yayyot yikattalu nabbar. Charaka, by the way, lemmyaku Harvard hedo lal tamarut endiu fatari egallet allacho min endemya ashay neger yaqal mache dirq endemimata mache chigir endemikasset mache znab endemimata bizu neger le bizu saw mistir yehone yetedebeken neger yetegallet allacho sawoch allo ginoch ኢትዮጵያውያን ድንቅ የሆነ አስትሮኖሚካል ስኬል ነገር ግን ለትውልድ አውጥቶ አላስተማ ካሪኩለማችን ውስጥ አልተከተተ Purpose is the compass that directs our life journey balance ካምፓሳችን የሚመራን دبابا اي ازيغا غورا مالت يلب ميكي ازيغا رادلن پرپزي ايه غورا انداتل اندات بلا اندات وات تات انكك يمل Purpose is also the map that guides your life and our life. It's not only just a destination. It is the map guiding our life journey. The man without a purpose is like a ship without a rudder or a compass. More than everything, the purpose of human life is to serve and to show compassion and the will to help others. Our brothers and sisters. We are the children of one mother and father. ወንድሞቼ እና እህቶቼ ያንድ እናት አባት ልጆች ላስገነዝባችሁ ይሄ ኩታንኩቴ ሰው የፈጣጠረው የጠፈጠፋት ነገር እንድንላይ እንድንበጫጭቅ እንድንባላይ ተቀመጠው ሁነት እንዳይመስላችሁ ሁላችን ፍላጎታችን ተመሳሳይ ነው የምግብ ፍላጎታችን የረፍት ፍላጎታችን የድሎት ፍላጎታችን የመዝናናት ፍላጎታችን የመተኛት ፍላጎታችን የፍቅር ፍላጎታችን አብሮ የመሆን ፍላጎታችን የማግባት ፍላጎታችን ጥሩ ስራ የማግኘት ፍላጎታችን ጥሩ ህይወት የመኖር ፍላጎታችን ሞትን መፍራታችን ህመምን መጥላታችን ጤናን መውደዳችን ይህ ሁሉ ወገኖቼ ያንድ እናት አባት ልጆች ስለሆነ ከዚህን ጆሮ መጣን የምሉት ግን ለነሱ መልእክት የለኝ ምክንያቱም ስለዚህን ጆሮ አጥንቼ አላቀምና I don't know anything about monkeys. What I know is about my fellow brothers and sisters. Their psychology, their thought system, their mind, their heart, their attitude. What defines them? What drives them? What motivates them? What inspires them? And now, የምትወዱትና የምታፈቅሩትን ለይታችሁ ታውቃላችሁ? Do you know what you love and what you like? If you say to a person, I like you, that does not mean you love him or you love her.
የሆነ ነገር የምትወዱለት ነገር አላችሁ የምትታፈቅሩት ግን የማትወዱት ነገር እንኳን ቢኖረው ትችሉታላችሁ። አንድ የምትታፈቅራት ሴት ልጅ መልአክ ናት የፈጣሪ እኩል ናት ፍጹም ናት ብለህ ካሰብ ሰው አይደለህ ወይም ሰው አይደለሽ። ሰው ሙሉ እንዳልሆነ ሰው እንደምሳሳት ሰው ፊሊንግ ስሜት እንዳለው እንደሚለዋወጥ መበሳጨት እንደምችል ስለተበሳጨ አትወደኝም አትወጂኝም ማለት አይደለም። አንድ ነገር አጋጥሞታል የሰው አጋጥሞታል ወይም አጋጥሞታል ክስተት ማለት so you have to be tolerant ወደ ሰፊ መሆን አለብ ስናፈቅር ከነ ሁሉ ነገሩ ከነ ጉድለቱ this person is going to be my life partner ህይወቴን ዘመን ከዚህ ሰው ጋር ለማሳለፍ ወስኛለሁ ሲባል አጨበርባሪ ሌባ ካልሆን በስተቀር የሰው ህይወት ለማበላሸት በቅጥፈት በብልጠት ካልሆነ በስተቀር አንድ ሰው አንድን ሴት ወድጃታለሁ አንድን ወንድ ወድጃለሁ ሲባል ህይወቴን ሰጣታለሁ ህይወቴን ሰጣዋለሁ የምል ውሳኔ ሲወስን that is the commitment ብዙ ዛሬ ኢትዮጵያ ውስጥ የሚያወናብዱ this is my calling የሚሉ ያላዋቂ ምስኪኖችን የሚዘርፉ ህይወታቸው የሚያደላድሉ ሰዎች አሉ ወገኖች በጣም የሚያሳፍሩ ያሳዝናሉ። ምንም ሳውቁ አዋቂ መምሰል የሚሞክሩ ገና ራሳቸው ምንም ብርሃን ውስጣቸው ሳይኖር እኔ ሻማ ለኩሳለሁ የሚሉ ሰዎች ባልነደደ እንጨት ሻማ ሌላ ሻማን እለኩሳለሁ አበራለሁ እንደማለት ራሳቸው ሻማ ሳይበራ ራሳቸው ወዴት እንደሚሄዱ ለምን እንደተፈጠሩ ውስጣቸው ምን እንደተቀበረ ሳያውቁ መቆፈርን ሳያውቁ ጂኦሎጂስት ሳይሆኑ ወገኖቼ ወርቅና እንቁን አወጣለሁ የሚሉ ፍጡራኖች አሉ። አሳፋሪ ኤቲካል ኤንድ ሞራሊ ዴካደንት ሳታስፋይድ ኬክስ ይባላሉ እንደዚህ አይነት ፍጡሮች። ይሄ this is due to the evils of their ignorance ድንቁርና ዋሻ ውስጥ ሆኖ ድንቁርናቸውን ሳይገነዘቡ በብልጣብልጥነት ማወናበድ እንጀራቸው ማድረግ ይሄ አጭበርባሪ ቀጣፊነት ማለት ወገኖቼ ለእውነት መገዛት የመጀመሪያ ፕሪንሲፕል ወይም ቫልዩ ዘ ሃይስት ቫልዩ ሊሆን ይገባል። we need to have courage to resist corruption deception ድፍረትና ቆራጥ መሆን አለብን መድፈር አለብን እኔ ማጭበርበር አይገባኝ አውቁም ብዬ አታልዬ በማጭበርበር ይህን ህዝብ ቢበዘብዝ እግዚአብሔር ምን ይለኛል ህሊናዬ አይፈቅድም ይላል ህዝብን አልጎዳም ኢትዮጵያን ህዝብ አልጎዳም ሰውን ልጅ አልጎዳም በንጹህ ህሊና መኖር አለብኝ በትክክለኛ መንገድ መሄድ አለብኝ የሚጎዳው አታልዬ እቺ ልጅ ህይወቷን አላበላሽ ራሱን መቆጣጠር መግዛት የሚችል ይህ ሁሉ ደግሞ የሚመጣ ወገኖቼ
The ultimate is to know thyself. As Tales said, the most difficult thing in life is knowing thyself. በህይወት ውስጥ ልቆ አስቸጋሪ ነገር ራስን ማወቅ ነው ይላል ወገኖች። ብዙ ሰዎች ይሄንን መንገድ ጆርኒ አድካሚ የሆነ መንገድ መከተል ስለሚፈሩ አቋራጭ በማጭበርበር በማታለል በማስመሰል የሚኖሩ ሰዎች ናቸው ወገኖች። ራሳቸውን ያታለሉ። ይህ ወንጀልም ኃጢአትም ነው ወገኖች። On ethical and moral metrics. On the cardinal virtues metrics or measurement. Courage, temperance, justice, and wisdom. In nagar badem bialtaganazaba yemmaytanakak yemmaydafir bafissum sigaye ayashannifim. ይችን ልጅ ህይወት አላበላሽም የዝብን ህይወት አላበላሽም እኔ ችሎታ የለኝም የዝን ድርጅት ህይወት አላበላሽ አላከስሮም አላወድመውም በዘሬ በብሔሬ በሃይማኖቴ በጾታዬ በዝምድና ይህ ቦታ ብሰጠኝ አልፈልግም ለዚህ ብቁ አይደለሁም የምልሶ ምሳሌ ብሰጣችሁ ከወለጋ በመወለዴ ብቻ ወይም ሰው በማወቄ ብቻ ወይ ዘመን ፈቅዶልኝ ብቻ ዲባባና የወለጋ ዩኒቨርሲቲ ፕሬዚዳንት ሆን ቢባል ዲባባ ኡነተኛ ሰው ከሆነ አይ ለዚህ ብቁ አይደለም ሁለተኛ ደሞ ወለጋነቴ የቦታ ሊሰጠኝ አይገባም ካልኩ ፕሪንሲፕልድ ሰው ነኝ ማለት ግን ችሎታው ኖሮኝ በሜሪት ቢጠራ ባደርገው ደሞ ሊያስወቅሰኝ አይገባም የትም ቦታ ቢሆን ሰው ችሎታ ኖሮት አንድ ቦታ ላይ ቢፈልግ ይሄ ሰው ሊለውጥ ይችላል ይሄን ኦርጋናይዜሽን ብሎ ቢፈልግ አይ እሱ ከዛ ስለሆነ እሷ ከዛ ስለሆነች ነው መባል የለበት ሌላ ምሳሌ ቢሰጣችሁ አንድ መስሪያ ቤት ውስጥ እንበል ሉሲ መስራበት ሉሲ በጣም ተግባቢ ፍልቅልቅ የሆነች ልጅ ናት ብዙ ጊዜ ከሁሉም ጋር ትግባባለች ከማንም ጋር ችግር የለባት ነገር ግን በትምርቷ እያሻሻለች በጥረቷ በኤክስፒሪየንሷ እያደገች እየተኮተኮተች አንድ መምሪያ ኃላፊ ኃላፊነት ቢሰጣት ዞር ብሎ አይ እሷኮ እሱ ቅጥቅጥ ስር ስለምትሄድ ነው ያ ቦታ የተሰጣት ቢባል ይሄም ኤቲካል ሞራሊ ተቀባይነት የለው ክፋት ብቻ የሚያጠነጥኑ የሚያበዙ ሰዎች አሉ። ህይወታቸውን ጋይዲንግ ፕሪንሲፕል ያደረጉት ሰውን ህይወት እንዲበላሽ ሰውን ማጠልሸት ብላክሜል ማድረግ ተሰጧቸው ጥሪያቸው የሆነ ሰዎች አሉ። በፍጹም መለወጥ አይችሉም። ከዚህ ሁሉ ፈጣሪ የጠብቀን ወገኖች። አንድ ሁልጊዜ የምናገረው ነገር አለና ምንም ነገር ብታደርጉ ወገኖቼ ኡነት የኡነት ፕሪንሲፕል ጥሪ ካላችሁ ይሄ ፐርፐዝ ነው ካላችሁ
ኡፍ እጭ እያላችሁ አንዳንዴ ስመቻችሁ የምታደርጉት አይደለም እኮ እንዳትሳሳቱ። ይሄ ነገር ጥልቅ ጉዳይ ነው ወገኖች። በጥበብ አይን መገንዘብ ይገባችኋል። አንድ ፍራንሲስ ፋኖን እንደምለው out of relative obscurity, every generation must discover its mission, fulfill it or betray it. In the first place, do you know thyself? Do you know your generational mission? Are you going to fulfill it or betray it in your lifetime? What is your purpose? ሌሎቹን መርዳት ሌሎቹን ህይወት መለወጥ አንድ እንቁዬ ሻማ ይሆናል ተወልደላል። ፍራንሲስ ፋኖን ድብዝብዝ ድንግዝግዝ ካለ ከብጅታ ነገር ውስጥ የተወልደ ሚሽኑን ያገኝና ወይ ስራ ላይ አውሎ ፈጽሞ ያልፋል ወይም ከሃዲ ሆኖ ያልፋል ይላል ወገኖች። The purpose of human life is to serve. Are you born to serve or to be served? Are you born to exploit, to rob or to give? Are you born to heal or to wound? Are you born to be a blessing or a curse? Are you born to be light or darkness? Are you born to be deceptive, a deceiver, or a trustworthy? Do you know who thyself is? ራሳችንን እናውቃለን ወይ? ተልቆ ጥያቄያችን ነው ወገኖች። ይህ ከሆነ በኋላ ማህተማ ጋንዲ እንዲህ የሚል መመሪያ ሰጥቶናል ወገኖች። Be the change you want to see in the world. እኔ ጋንዲን ሳላነብ አቴ ስር ነው ይሄን የሰማሁት። አንድን ነገር ለመፈጸም ለመለወጥ ለዛ ብቁ ሆነ መገኘት አለብ። በመኞት ዓለም አትለወጥም ብሎ ከጋንዲም የተሻለ ጥበብ ነው የተኮተኮትኩት። ልጆቼ ምድራቷ ምድራችን ሀገራችን በመኞት አትለወጥም መጣር መቁረጥ አለባችሁ። የሚያስፈልገው የሚያስከፍለው ዋጋ መክፈል አለባችሁ ተብዬ ነው ያደረኩት። ምንድነው በውስጣችሁ የተቆጠቆጠ? seven steps calling or confirmation process የሚል አሳጣችሁና ጨርሳለሁ። Your passion ignites your calling. ከውስጣችሁ የሚፈልቅ ነገር ውስጣችሁ ውስጥ የሆነ ነገር እንድነድ እንዲበራ ያደርጋል። ይህ ብርሃን እንደ ስታር እንደ ችቦ እንደ ሻማ የሚመራን ውስጣችን ሁሉ ጊዜ የሚቀጣጥል ማለት ነው። ብልጭ ድርግም የሚል አይደለም፣ ጽኑ የሆነ ነገር ማለት ሁሉ ግዜ የሚቀጣጥል ማለት the passion, the energy that drives you up. Your experience clarifies your calling ይባላ። ተመክሯችን በደንብ አጥርቶ ያሳየናል። Our fruitfulness confirms your calling. ፍሬያችን የጥሪያችን ማረጋገጫ ይሆናል። Hardship refines your calling. አስቸጋሪ ሁኔታ
قد أمنيو تشاتشن وغنو تشي عند ورق اسات تفتنو ندم وطع عند زا يات ارنال طرتن لالن مال انجي مي سبابرن تسوى مياس قرطن أقوارتني من روت أيش أني من أستجرين يمن الكون ونتني أتريات. Stay put. Face the challenge. Our failures strengthen our callings. يالتساكا نغرو تشاتشن يات أنا كرنا لنجي ليات أفان لسبرن أي قبا توماس أدسن أمي بالسا وغنو چه أمبولي فترو سوية أسر شي قزي مكرو باسر شي نيو لينو بتقست ينقر ياغنو أمست شي قزي مكرو بيتو إيه ساو زنبلو قزي ونات أفاي زنبلو ونددب نفز مون يبالي هنا زت اني شي زت اني متو زت انا زت اني زي مكرو عندوان استيب بيتو نورو تقست باي نورو قرات النت باي نورو اين نقر اغن يمال Do you have such audacity, resolve and the commitment, the daring God and others launch your calling. God also celebrates your calling. But Arachin, Sumiak Gizanar, Trufrachinanim, Xavier Dasset of Batalma. Ene Asirshi, Bayozamane, Enkuyahono, Futur, Zegas Ota, Hamano Salle, Alam Salle, Lesaulij, Babaka. عند ورق عند انكو مرجي لسو لج بركة ميون بابك اوغنو تشي بادو اگر بيهون بني لاي يتبت اتسيش لبس لبشي بيهون فتاري دست بطا لسو جن مون ين الليوني چلال دي باباكو منم نقل لراسو سادر ينو اللو لسو سلافا موته يبالا عند بيتهم كان جوجو سايك ألس يونيش بيتهم كان ساي سرا الناسو هنا منوت فيلاوس أنو منهم عندي شما ساي لوكسو عندها سما راسا تون هود مولتولي ألفو يشلا لوجنوش فتاري بمان عندما الدرسة تنجدي إن أنت وقت passion ignites your calling your experience clarifies your calling Your fruitfulness confirms your calling. Your hardship refines your calling. Your failure strengthens your calling. And God and others launch your calling. And God celebrates your calling, your fruitfulness. Waganoche, ate astatek enyen, kas aninate, uste ta koto koto nagar bihich arasal. ليجا مستنى غري وطوال تبيينا الدكوز لمن سدست عصر عيون مسنى السنة انت تمر عمرونا تعمرو بات عندن يو عينت راسون يتعالى بيتون زكتو يمنور زابير مزغن سون آس تجرم بلو بنيا باهل اندزي عينة سو ايه نفوك سو منم نغرت اب مايلو ايج ابالا سو سلاس تجرى دلم لمن لسو الترفم لسو لمن كسو غار اي غراما اي قدسم فتقار يسطو يلقسون مالت هبتم نوروت زو نگر چلوتام نوروت اني هاي سكولو نيه وغنو چه اني عند كفل اميك ادم عند لج نبر اني زيتنانيا هونيا سرنيا دبترنسكي ستنيا سامرو لاتناسل يدبك اي نبر
ኦስኪ ዛሬ ኦስኪ ሆነ ነገር እንትን ይያልኩ ነው ምናምን ይያለ አሁን በህይወት የለም ፈጣሪ ይቅር ይበለው መሬቱን ያቅለለናት እንደዛ አይነት ሰዎች አሉ መጽሐፍ ስም መናገርን የሚሰስቱ ሰዎች አሉ ያ ከተነበበ ከነሱ እኩል የሚያውቅ እየመሰላችሁ አንድ መጽሐፍ 100 ሺህ ሰው ቢያነበው እኩል ግንዛቤ የለው ከድንቁርና የተነሳ ንፉግነት አቴ ግን በጥበብ አይን ስለሚያው እግዚአብሔር ይመስገን ሰውን አያስቸግርም ነው እንደዚህ አይነት ሰው መጥፎ ነው አላለ ሁለተኛ አይነት ሰው ምንድነው ልጅ ስንለው ራሱን ችሎ እጁ የምትረዝም ያክል ለሰው ይዘረጋል ለአካባቢው አንድ ትንሽ ነገር ብርሃን ይጭራል የሆነ እፎይታን ይሰጣል ወይ ትንሽ ትምህርት ይጀምራል ይሰራል ትምህርት ቤት ወይ ወፍጮ ሰው ስንት መንገድ ተጉዞ እንዳይቸገር አቅራቢያው ወፍጮ እንዲያገኝ ወይም ትንሽ ክሊኒክ ያቋቁማል እግዚአብሔር ይመስገን ይሄ ደግሞ ድንቅ ነው ነው የተባለ ሶስተኛ አንልስ እንለው ይሄ ደግሞ ከሁለቱም አልፎ ለሀገር ብርቅዬ ልጅ ይባላል ለሀገሩ የቁርጥ ቀን ልጅ ለትውልድ ስታንዳርድ ቤንችማርክ የሚያስቀምጥ እኔም እንደሱ ሆናለሁ ኢንስፓየር የሚያደርግ የሚቀሰቅስ ስታንዳርድ ቤንችማርክ ያስቀመጠ ሰው ትውልድ እየታወሰ የሚኖር ከመቃብር በላይ አራተኛው ስንለው አራተኛው ከነዚህ ሶስት ሁሉ አልፎ ለሰው ልጅ ሁሉ በረከት የሚሆን አንድ መድኃኒት ፈጥሮ አንድ ሜዲካል ሳይንስ ፓዮኒየር ቴክኖሎጂካል ፓዮኒየር ይሆናል ይሄ ደግሞ የሰው ልጅ የፍጡራን ሁሉ ልጅ ይባላል ለሰው ልጅ እፎይታን የሚሰጥ በረከት የሚሆን ጸጋም ይሆን ሰው ማለት ነው ወገኖች አምስተኛው ስንለው አምስተኛው ደግሞ ከነዚህ ሁሉ ነፃ የሆነ ሳትወለድ በቀረ ተብሎ የሚረገም እስር ቤት ቤቱ የሆነ ጣማማ ሁልጊዜ እርኩስ ነገር የሚሰራ ሰው የሚያዋርድ የሚደፍር መጥፎ ቦታ ብቻ የሚገኝ የማይለወጥ an agent of nightmare ለካ አፍሪካን ፍዳ ያሳዩአት ያለው አይነት መሪዎች ሀገር መሪዎች ጦር መሪዎች ኢኮኖሚ መሪዎች ሀገር የሚዘርፉ ትውልድን እንደ እንጨት የሚያነዱ ሚሊዮኖችን ህይወት አጥፍቶ የሚስቁ ሻምፔን ውስኪ እየተራጩ የሚኖሩ የጠገቡ አሳሞች ይባላሉ። ሬራሄ የሌላቸው የደሃ ልጅ እየሰበሰቡ ወደ እሳት የሚማግዱ በሌላ ነገር ሊሸፋፍኑ የሚሞክሩ እርኩሶች ከነዚህ አምስቱ ምን ትሆናላችሁ? ሲባል እኔ አራቱን ነበር ሁልጊዜ በህሊናዬ በአይምሮዬ ሳሰላስል የኖርኩት ፈጣሪ ግን ይረዳኛል የሚል እምነት አለኝ። ሶስተኛውን ግን ተጠራጥሬ አላቅ ይሆናል የሚል እምነት ነበር። አራተኛውም እምነት አለኝ ግን ጽኑ እምነቴ ግን ለሀገሬ የሚል ለሀገሬ እያልኩ ግን አራተኛው ግሬድ ላልፍ ይችላል። ወገኖቼ ምንድነው ስነገራችሁ ያደጋችሁት? ምንድነው ውስጣችሁ ሲኮተኮት ያደጋችሁት? ለዛ ኮኖ
God and others launch your calling. እኔ ገና ከጻንነቴ ተጀምሮ የተፈነጨፍኩት የተኮተኮትኩት ነገር አለ ወገኖች Do you have a commitment? Are you ready to pay the price for your calling? ሌባ እኮ ጥሩ ሌባ ለመሆንም እኮ ብዙ ዋጋ ይከፍላል ወገኖች ሌሎቹ ስተኙ ቁጭ ብሎ እንቅልፍ እስኪ ይዛቸው ጠብቆ ላጥ ብሎ በጨለማ የሆነች ነገር ያሰበው ነገር ግብ ለማድረስ የእንቅልፍ እኮ ዋጋ ይከፍላል ወገኖች ሌባ እንኳን ጥሩ ሌባ ለመሆን ጥሩ ነው ብዬ አይደለም ለጥሩ ነገር ለተወለድ ለሀገር ለሰው ልጅ በረከት ሆናለው የሚያስፈልገው ዋጋ ከፍላለው የምል ወስናችኋል ቆርጣችኋል Do you know your generational mission? Are you going to fulfill it or betray it? That can only happen if you know thyself. እግዚአብሔር ባርካችሁ የሰማችሁት ነገር ጥሩ ነገር ከሆነ በልባችሁ በወርቅ ፈጣሪ ይጻፍላችሁ እግዚአብሔር ዘመናችሁን ይባርክ ህይወታችሁን ይባርክ ስራችሁን ይባርክ ቤታችሁን ይባርክ ትዳራችሁን ይባርክ ትዳር ካላችሁ ልጆች ካላችሁ ልጆቻችሁን ይባርክ ኑሯችሁን ስራችሁን ይባርክ ባዶ ማድጋችሁን ይሙላላችሁ ዘመናችሁ ሁሉ እግዚአብሔር ለሰው ልጅ በረከት እንድትሆኑ ህይወት የሚያጣፍጥ እንድትሆኑ ማጸናለሁ ወገኖቼ እግዚአብሔር ሀገራችን ኢትዮጵያን ሰላም ያደርግልን ሰው ልጅ በሙሉ ሰላም ያደርግልን ምድርቷን ሰላም ያደርግልን ለሰላም ጣሩ ለጥሩ ነገር ጣሩ አገልጋይ ለመሆን ቁረጡ እግዚአብሔር ባርካችሁ አሜን በጣም እናመሰግናለን ፕሮፌሰር ጥሩ ነገሮችን ነው የነገሩን በተለይ በላፍና በላይ